ማነ በእውነተኛ እምነቱን ጠባቂ በመከራም በችግር ውስጥ የሆነ ዘላቂ ቢረሳም በሰው ዘንድ ቢጣል ወደ እሳት ውስጥ አለለት እግዚአብሔር በዚያ የሚያስመልጥ ማነ እውነተኛ እምነቱን ጠባቂ በመከራም በችግር ውስጥ የሆነ ዘላቂ ቢረሳም በሰው ዘንድ ቢጣል ወደ እሳት ውስጥ አለለት እግዚአብሔር ከዚያ የሚያስመልጥ ቢመስል ብቻዬ ረዳት የሌለህ ኢየሱስ አለልህ ሁሌ የሚደግፍህ ሁሉን ተወውና ተመልከት ወደ ላይ ሩቅ እንዳይመስልህ አምላክ ያልከ ሰማይ ማነ እውነተኛ እምነቱን ጠባቂ በመከራም በችግር ውስጥ የሆነ ዘላቂ ቢረሳም በሰው ዘንድ ቢጣል ወደ እሳት ውስጥ አለለት እግዚአብሔር ከዚያ የሚያስመልጥ ለዛሬ ብትራብ ከቶ እንዳታማርር እንዴት እንዳለፍከው ከትላንቱ ተማር አይደለም በራስ በኃይል በስልጣን አምላክ ስላለነው ሁሌ የሚደግፍ ማነው እውነተኛ እምነቱን ጠባቂ በመከራም በችግር ውስጥ የሆነ ዘላቂ ቢረሳም በሰው ዘንድ ቢጣል ወደ እሳት ውስጥ አለለት እግዚአብሔር ከዚያ የሚያስመልጥ በምድራዊ ውበት እንዳይቀልጥ ልብ የሰማይ አምላክ ከቶ እንዳያስብ ሁሉም ከንቱ ነው የከንንቱ ከንቱ ውበት ይጀምራል በዳግም ምጽአቱ ማነ እውነተኛ እምነቱን ጠባቂ በመከራም በችግር ውስጥ የሆነ ዘላቂ ቢረሳም በሰው ዘንድ ቢጣል ወደ እሳት ውስጥ አለለት እግዚአብሔር ከዚያ የሚያስመልጥ የዚህ ዓለም ዝና ሁሉም ጠፊ ነው የስጋ ደስታም
ቢሆን ለጊዜው ነው ከሁሉ የሚበልጠው ደግሞም የሚሻለው በእውነት በፍቅር በቤቱ መኖር ነው ማነው እውነተኛ እምነቱን ጠባቂ በመከራም በችግር የሆነ ዘላቂ ቢነሳም በሰው ዘንድ ቢጣል ወደ ሳትስ አለለት እግዚአብሔር ከዚያ የሚያስመልጥ ማነው እውነተኛ እምነቱን ጠባቂ በመከራም በችግር ውስጥ የሆነ ዘላቂ ቢረሳም በሰው ዘንድ ቢጣል ወደ ሳት ውስጥ አለለት እግዚአብሔር ከዚያ የሚያስመልጥ አራኒስ እንዲቋቋው ለዚያች ለውዋቀን መከራ ችግሩንም ሁሉንም ተላከን የእምነታችን ዋጋ አክሊል ሲደፋልን እንዘምራለን አብረን ሁላችን ተደስተን እራኒስ እንዲትቋቋው ለዚያች ለውዋቀን መከራ ችግሩንም ሁሉንም ተላከን የእምነታችን ዋጋ አክሊል ሲደፋልን እንዘምራለን አብረን ሁላችን ተደስተን የእምነታችን ዋጋ አክሊል ሲደፋልን እንዘምራለን አብረን ሁላችን ተደስተን የእምነታችን ዋጋ አክሊል ሲደፋልን እንዘምራለን አብረን ሁላችን ተደስተን።